ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? እንግዲህ ከጉንጉን የሬዲዮ ሾው ወጉንጉን የዩቲዩብ ቻናልም አላችሁ ከነሱ ጋር በመተባበር አንድ ነገር ለማቅረብ ስለተስማማን በዛ መሰረት እንግዲህ ይሄንን የወይዘሮ ጌጤን ታሪክ ይዘንላችሁ ቀርበናል። ብዙ ወሬ አላበዛም፣ ወደ ታሪኩ ሂዱና መጨረሻ ላይ እንገናኛለን። በዚህ ውብ ቅጥር ግቢ ውስጥ የታታሪ እጆች አሻራ ይታያል። በተሰማሩበት ሥራ የስኬት ማማ ላይ ለመድረሳቸው እማኝ ነኝ የሚል ይመስላል። በፍቅር ተሳስበው የሚኖሩ ቤተሰቦች፣ በንግድ ሥራ ላይ ተሰማርተው ለስኬት የበቁ ተምሳሌቶች በዚህ ቅጥር ግቢ ውስጥ ይኖራሉ። ጥረው ግረው ያፈሩት ሀብትና ጥሪት ከራሳቸው አልፎ ለሌላው ተርፏል። በጥሩ መሰረት ላይ የታነጸ ንግዳቸው አሁንም መልካም ፍሬ ያፈራ ነው። ከ9 አመታት በፊት የቤቱ እማወራ የሆኑት እናት ወይዘሮ ጌጤ ታፋይን አካባቢ ይቆረጥመኛል እግሪንም ደነዘዘኝ ብለው ጥሩ ስምና ዝናን ካተረፉ የከተማችን የግል ሆስፒታሎች መካከል ወደ አንዱ ከልጆቻቸው ጋር ይሄዳሉ። አስፈላጊ የተባሉት የምርመራ አይነቶች ተደርጎላቸው ውጤቱ የዲስክ መንሸራተት እንደሆነ ይነገራቸዋል። መፍትሄውም ኦፕሬሽን ማድረግ ነው ተባሉ። ናየኝና ደማ መተለፈ ዝልዘጋ ደርሷል። ሱስ ዘጋ አልጋና ያውላጣል። በሰጂ ትገባለች ብሪሽንታኖች አጥቶንም ተባለ። ልጄ ነበር የምትመላለሰኝ መጣ አራጅ ተነሳው ደብቃ አስቀረች እንደዚህ ስትባል አሁን ተዛቆየ ቆየና እንዴት ሆነ የክምናችን ብዬ ስጠይቅ ወገብሽን ብሪሽንታውን ያለሽ ተብለሻልና አለች። እኔስ ወገቤን አላመመኝም እግሬን ያመመኝ ብያላለሁንም አልኳት። ተጣላንና አይ ታመሽበት ተኛለሽ አላመሽ ተባለሽ አለች። በዛ ተጣልተን ተለያየ። የነበረው ነገር በመጀመሪያ የነበረው ችግር ያው የእግር መደንዘዝ ነገር ሲገጥማት አንደኛው አታችን እንትን ወስደት ነበር ሆስፒታል ቼክአፕ ወስደት የእግሯ መደንዘዝ ነገር የመጣው እዚህ ጋር ዲስክ መንሸራተት ነገር ስለገጠማት ሱፕራሲዮን ካልሆነ አትድንም የሚል ነገር ስለመጣ ይግድ ከዚህ በኋላ ያልጋ ቁራኛ ተሆናለች ሲባል ነው ወደ እንትን ይወሰድ ወደ ኦፕራሲዮን ይገባችሁ። ከቀናት የጥሞና ጊዜ በኋላ ኦፕሬሽን ለመደረግ የወሰኑት ወይዘሮ ጌጤ እንዳሉት በሚል ለቀዶ ጥገና ወደ ህክምና ተቋሙ ሄዱ። ቆየና ያስበ ራሴ ይሄ ነገር ተመጣ እንዲስ ነግርሽ እንደዚህ አሽሁሽ ነግርሽል ብሎ አለ። በእጃቸው ምገባ አይደለም ይጀብዬ እሺ ብዬ ለብሼ እንደዚህ ሮርማኑኝ ሰጥ ብዬ ሄድኩለት። ሄድኩ ተኛው ሰኔ 16 ሄድኩ 2002 ሰኔ 17 8 ሰዓት ላይ ወስዶ አረጉን። ደናየን አላመመኝ ምን አላለኝ እግሬ ብቻ ነው የምትሰማኝ እንጂ እጄስኝ ጦስነሳ እንደዚህ አርጎ እጅችን መጣጣፋይ እንደዚህ አርጎ ኮረኮደኝ እንደዚህ ወደ ሽንት ቤት ሲወስዱ ተዘገባ ገባው በስራ 9 ገባው ወደ ቤቴ ተሸክሞ አልጋ ላይ ወንበር አስጦ ነው ተግቢ ውስጥ ወንበር ላይ ያስገቡኝ ወደ ቤት ወደ አልጋ ይወሰዱ። ያን ያረገችው 2002 ነው ግን ደና ነበር ሄደችው። ኦፕራሲዮን አርጋ ስትመለስ ግን በኖርማል እንትን መውጣት አልቻለችም ድና መውጣት አልቻለችም። የባሰ እግሯ ከታች ቁርጭምጭሚቷ ጋር እየታጠፈ መንቀሳቀስ አልቻለችም። የተለያየ መታሻ ቦታ ሁላችንም ወስደናታል ግን ለውጥ አልተገኘም። ይሁን እንጂ በእግራቸው የሄዱት እናት በሰው ተደግፈው መጡ። ህመማቸው እጅጉን ጸንቶባቸው ፋታ ሳጣቸው እና ያ ተዘወዳ ቁጥማቱ ማቅሙ ምኑ ሰው ጋር ልገናኝ ሰማይና ምድርን ብቻ ነው ማየኝ እንጂ ተዚህ ቤት አልወጣም። እንደዚህ ስንት አመት ይውታ ስር 9 አመት ቤት ተቀመጥኩ። ኢትዮጵያ ውስጥ አሉ የሚባሉ ሆስፒታሎች አልቀሩም፣ አለ የሚባል ህክምናም አልቀረም። ይሁን እንጂ ላፍታ እንኳን ፋታ አላገኙም። ላለፉት 9 አመታት ከበራቸው ውጪ የትም ወጥተው አያውቁም።
በተቀመጡበት ሰው ካልደገፋቸው ምንም አደጋ እንኳን ቢፈጠር መነሳት አይችሉም። በእንቅርት ላይ ጆሮ ደግፍ እንዲሉ ካለፈው የካቲት ወር 2011 ጀምሮ ሌላ ችግር ገጠማቸው። በደማቸው ውስጥ የኦክስጅን እጥረት። ለዚህም መፍትሄ ፍለጋ ወደ ሕክምና ተቋም ፈጥኖ ይዞ የሄደው ከልጆቻቸው መካከል አበባየው ታፈሰ ነው። አሁን ግን በመጨረሻው ላይ ምንድነው በዚህ አመት ደግሞ ጭማሪ የመጣው የኦክስጅን ማጥር ነው። ትልቁ ነገር ኦክስጅኗ በሚወርድ ጊዜ ምንድነው ኦልሞስት በቃ ወደ ሞት ነው እንትን የሚያረጋት እና በአቅራቢያ ሆስፒታል ቶሎ ወስደሽ ኦክስጅን ሪከቨር ካላረገች ችግር ነው። ተዚህ ወጥቼ እዚች በር ላይ ድርሼ ስመለስ ትንፋሽ አጥረኛል ይደክመኛል። እዛ ግዝም ብዬ ወጥቼ ትፍዬ በየቦታ ተቀመጣለሁ። ተቀመጥኩ መነሳትም አልችልም። ገና እንደ ዳድ እንደዚህ መሬት ይጂ ነው ሚነሳ ትፋሽ አጥረኛል። አቅም ደግሞ ትንሽ አቅም ጉልበትም ባል ነገር የለም። ጤና በሙሉ ለሙሉ ጤንነቴ ሙሉ ለሙሉ ምንም የኔ አይደለም ሰውነቴ እና አሁን ያንን በየሐኪም ቤቱ ቤተኛ ቢሆኑም ይህ አተነፋፈስ ስርዓት ችግር የሚድን አልሆነም። ሐኪሞች ምንም መፍትሄ ስለሌላቸው ቤት ሆነው በኦክስጅን ይኑሩ ሲሉ ወሰኑ። መቼም ያለ ኦክስጅን ለጥቂት ደቂቃዎች እንኳን መቆየት የማይታሰብ ነው። በዚህ በኩል አየር አጥሯቸዋል ይሰቃያሉ። በሌላ በኩል መንቀሳቀስ አይችሉም። እርሳቸውም ሆነ ከእርሳቸው ጋር የተንከራተቱ ቤተሰቦች ተስፋ ቆርጠዋል። የእርሳቸውን ጤና ለመመለስ ያልተቆፈረ መሬት፣ ያልተፈነቀለ ድንጋይ፣ ያልወጣ ወጪ የለም። በእርሳቸው ጤና ላይ ግን አንዳች ጠብታ ለውጥ አላመጣም። ጤናቸው በስቃይ የሚኖሩት ወይዘሮና በእናታቸው ህመም እረፍት ያጡት ልጆች አንድ ቀን ጀማል ስለሚባል የማሳጅ ባለሙያ ሰው ይሰማሉ። ብዙ መንቀሳቀስ ያቃታቸው በተፈጥሮም ሆነ በሰው ሰራሽ ችግር መፍትሄ የጠፋላቸውን ሰዎች ማዳኑን ይሰማሉ። የሚገርመው ደግሞ ሁለት ልጆቻቸው ስለ ገለአድ የማሳጅ ባለቤት ስለ ጀማል በአንድ ቀን ሰምተው መንገራቸው ነው። እና በጋጣሚ እኔ ባለቤቴ እንደዚህ ጉልበት ህመም ችግር ስለነበራት ዛሬ ነገ ይያልኩ ከሷ ጓደኛ ሄዳ ሄደንችበት ቦታ ነበርና እዛ ወስድሻለሁ ይያልኳት እዚህ መጥቼ እሷ አንድ ቀን ነገርኳት እንደዚህ አይነት ይሄ ከዛ ታናሽ ወንድማችን ደግሞ እንደዚህ ብሎ በትጋሚ ሲነግራት ይሄ ነገር የእግዚአብሔር መልእክት ይኖረዋል ብለን የዛኑ ቀን ያው እህት ያስመዘገበች ማለት ነው በስልክ። ከዛ እኔ ደግሞ ነገ ለመውሰድ የግድ ቦታው ማወቅ ስላለብን ከወደ ማታከባቢ ሄድኩኝና ቦታውን አረጋግጥኩ። ሶስዳት ስትሬቸር ላይ ተኝታ በደረትሽ ተኝ ልሽ ብሎ በደረትሽ ተኛላትና ተኛች። እዛ ሄደን ተኝታ ጀማል ነበር እና ጀማል መጣ አያት ሲያይ በጣም በጣም ትንፋሽዋ በጣም ያጥራል እንት ስትሬቸር ላይ ተኝታ አረ ጀማል በጣም ትንፋሽ ያጥራታል ኦክስጅን እጥረት አለባትና በኦክስጅን ያለችው ቶሎ አንድ ነገር ምንም አትሆንም ስለሱ ላስረዳህ ነው አለኝና ይሄን የሚሆኑት የጀርባ ጎድናቸው ሪፕስ የጀርባ አጥንት እሱ ተበላልጧል እና በዚህ ምክንያት ነው ይሄ ሳይሰራ የዲስክ መንሸራተቱ ሊሰራ አይችልም። ዲስካቸው ደግሞ የሳቸው የታፋ ላይ ያለ ዲስክ ነው። ኦፕራሲዮን የሆነት ግን ወገባቸው ላይ ነው። ስለዚህ ይሄ ነው ቦታው ብሎ እጁን ነክቶ አሳይ። በዛም በሚያሳይን ጊዜ እሱ በጣም ጮች ቦታውን ሲነካው ማለት። ስለዚህ ነገ በአጋጣሚ ያልገባ ሙድ እንዳጋጣሚ የዛሬ ሰዎችን ብዙ ስለበዙብኝ የረፍት ቀኔ ነው ነገ ጥሩ አጋጣሚ ነው ነገኑና እንትን እናረጋለን። የሪፕስ ቤልት ግዙልኝና ነውና እንሰራለን አለ። ሪፕስ ቤልት ገዝተን ሄድን አሸት እኛ ይር ነው ለዲስክ ነው እሱ ግን የሰራው ያላሰብነው ነገር የኦክስጅኑን ችግር ማለት ነው። ስንሄድ በቃ
ሲያየ ይወደውን ሰራልኝ ነካካኝ ተመልሷል አለኝ ዲክሱም ገብቷል አለ ላይ ነበር ያለ ያለ ትክሻይ ላይ የምትዘባበር እንትን እየተባለተን መለሰልኝ አዳ ተዛ ሲነሳ ልጅም የለም ነበር ዘቃ ግይ ብሎ ሄዶ ነበር አሁን ሲወጣት ልብሽ ያለ ልብሰን አለበሰኝ ተናስቲ ወጣ ከዘራይ ልዘን ምን ታረጋለሽ ይያለኝ ከዘራይን ሳልይዝ ሲፈራ መንገዱን መረገጡን ሲፈራ ሰደ በራ ተቤት ውስጥ ተዛስ ተበሩ ታች ድረሼ ተመለስኩ ወደላይ ተመላለሰ እንድቃ ገዛለው ቢ ይሄ ጂስ መጣ ውጭ ያዩአቱ እንትሏን ዱላዋን ተፈ ከዛ ፊት ለፊት አገኘሁት እሱን ይሄው እናት ኩዳኑ አለኝ ስብየት አለሽ ስለው እዛ ቁጭ ብላለች መቀመጥ እንደዚህ ኖርማል እና መነሳት ምንም አትችልም በዱላ ማለት ኖርማል ተቀምጣት ተነሳም ካልደገፍሽት በስተቀር ለዘጠኝ አመታት አልታዘዝ ብሎ ይከዳቸው ከበር እንዳይወጡ ያገዳቸው እግሮቻቸው ተአምር በሚባል መልኩ ተሽቆጠቆጠ ባዳ ሆኖባቸው የነበረው እግር ከዘራጥለው እንዲንቀሳቀሱ አለው አላቸው ለወራት በአየር እጥረት የደከመ ሰውነታቸው ተነቃቃ ለአዲስ ህይወት ለአዲስ ተስፋ ጉዞ ጀመሩ እንደዚህ ቁጭ ብለው ወንበር ላይ መነሳት አትችልም ሰው ትንሽ በዛ መደገፍ አለበት እዚህ ብድግ ሲተነሱ ማማ ሲላቸው ብድግ አለች እንዴ ዱላሽ ስለ ዱላ ተው ከዚህ በኋላ ያስፈልግም ከዛ ተመላለሰች ሰው ሁሉ አመሰገነ እሷም እግዚአብሔርን አመሰገነች ከዛ ወቀ ሄዷልና በዚህ ቀንዋልን መጣን ከዛ በኋላ ይሄ እሷ ናት ስሜቱ የምታቀው ጀርባው ላይ በተለያየ ቦታ ይወጋኛል የምትለው ነገር የዲስኩ የለም የኦክሲጅኑ ኦልሞስት ኖርማል ነው ምንም ለክቶ ማሳየት ይቻላል ኖርማል ነው መለከም አለ ቤት ስላለ ምንም አሁን ለኦክሲጅን አታረግም አሁን እዚህም ኦክሲጅን አርጋ ነበር የምትቀመጥ ሳሎን ውስጥ እንግዲህ እንደ ተመለከታችሁት ነው ታሪኩ እንደ አጀማመሩ ሳይሆን አጨራረሱ በጣም የሚያስደስት ነው መጀመሪያ ላይ በቃ እንደ ታመሙ ወይ ዶክተር ላይ እንደው ለማሳበብ ዶክተሮች ላይ ስሞታ ለማቅረብ ወይ አንድ ሐኪም ቤትን ተጠያቂ ለማድረግ እንደው ይጠየቁልን የእናታችን ህይወት ተዛባ የሚል ነበር የሚመስለው አጀማመሩና አጨራረሱ ግን የተለየ መሆኑ በጣም ያስደስታል ነቱን ለመናገር ግን በዛ ሳይሆን በሚገርም በእንደው በጀማል የተባረኩ ጆች ወይዘሮ ጌጤ ህይወት ተመልሷል ጤናቸውም ታድሷል ይሄ በጣም ደስ የሚል የሚያሰኝ ዜና ነው በነገራችን ላይ ስለ ጀማል ወጌሻ ነው ስለ ጀማል ደግሞ ከሱ ጋርም ያለንን ቆይታና ሌሎችን በሱ እጅ ስለ ተሻላቸው ስለ ተፈወሱ ሰዎች ወደ ጤናቸው ወደ ሙሉ ጤናቸው ስለ አገገሙ ሰዎች ደግሞ በቀጣይ ይዘንላችሁ ምን ቀርብ ይሆናል እንግዲህ ጀማል በአሁኑ ሰዓት በጣም እየታወቀ ያለ ወጌሻ ነው እንግዲህ ብዙ አስደናቂ ስራዎችን እየሰራ ነው በእጁ እና ያንን ነገር ይዘንላችሁ እንቀርባለን እንግዲህ ጀማልን ለማየት እንደቸኮላችሁ ይገባናል በሚቀጥለው ዝግጅታችን እሱን ይዘን እንደምንቀርብ ቃል እንገባለን በተረፈ ስለተከታተላችሁን እናመሰግናለን ጉንጉን የሬዲዮ ፕሮግራምንም እናመሰግናቸዋለን የራሳቸው ዩቲዩብ ቻናል አላላቸው እዛም ላይ የራሳቸው የሆነ ስራ ስለሚያቀርቡ እዛ ላይ ሄዳችሁም ሰብስክራይብ ጉ እና ቪዲዮቻቸውን ይውላቸው እና መሰግናለን ሰላም ሁኑ።